ሞሮ የፍቅር ታሪክ ክፍል 3። ጧት ከእንቅልፌ ስነቃ ያለሁበትን ቦታ በደንብ አላውቀውም። ብቻ ግማታም ቱቦ ውስጥ ተኝቼ እንዳደርኩ ግን ሰውነቴ በጣም ይሸታል፣ ለእይታም ደስ አይልም። ተነስቼ ታክሲ ወደምንይዝበት ቦታ አመራው። ሰው እያየ ሲጠየፈኝ በደንብ ይታወቀኛል። ታክሲው ጋር ደርሼ ልገባ ስል ወያለው አፍንጫውን ይዞ አይቻልም ብሎ በሩን ዘጋብኝ። ምንም አልመሰለኝም። እንደለመድኩት በእግር መንገዴን ቀጠልኩ። ግቢ አካባቢ ስደርስ አብጊያ ከጓደኞቿ ጋር ከግቢ ሲወጡ ከርቀት አየኋት። በጣም ደነገጥኩ። እየሮጥኩ ወደኋላ ተመልሼ ጠፋሁ። እሷን ሳያት ለምን ፍርሃት እንደሚከብኝ አላቅም። አይደለም በቅርበት አይቻት ቀርቶ በሌለችበት ስሟ ሲነሳ ደነግጣል። ምን እንደሚሻለኝ አላቅም። በራሴ በጣም ተናደድኩ። ለአንዲት ሴት እንደዚህ ሆናለሁ? አብጊያ አይነ ጥላ ሆነችብኝ። ራሴን ወቀስኩት። የዛሬ ዓመት የነበረውን ናውድ አስታወስኩት። የድሮ ማንነቴ ናፈቀኝ። ደፋር፣ ከሰው ጋር ተግባቢ፣ ተጫዋች፣ በትምህርቱ ጎበዝ፣ ራሱን የሚጠብቅ። ከአንድ ዓመት በፊት አብጊያን ይህንን ግቢ ስትቀላቀል ልቤ ከእሷ ጋር አብሮ ሄደ። አስታውሳለሁ፣ እንደ ሁልጊዜዋ ሰማያዊ ጂንስና ጥቁር ቲሸርት አድርጋ ሻንጣዋን ይዛ እዛ ረጅም አስፋልት ላይ እየጎተተች ስትገባ እኔ ከግቢ ስወጣ ነበር ያየኋት። ከዛን ጊዜ ጀምሮ ልቤን የሰረቀችው ቆንጆ እንስት ሌብነቷን እንኳን ሳታውቅ ልቤን አልመለሰችም። እኔም ከጊዜ ጊዜ ፍቅሯ እየባሰብኝ ሄደ። ሁሉም ነገር ቀስ በቀስ እየተቀየረ ሄደ። የዛሬ ዓመት የነበረው ናኦድ አሁን የለም። አባይ ጓደኞቼ ከኪያር ውጪ ተዘባበቱብኝ፣ ከእኔ ተለዩ። ይባስ ብሎ አብጊያን እንደምወዳት እያወቁ በስሟ መጫወቻቸው አደረጉኝ። አብጊያ ታክሲ ውስጥ ገብታ ከሄደች በኋላ ራሴን አረጋግቼ ወደ ግቢያችን በር እያመራሁ አስፓልት ዳር ከቆሙት መኪኖች አንዱ በመስታወቱ ራሴን ድንገት አየሁት። ደነገጥኩ። ራሴን በመስታወት ካየሁት በጣም ቆየ። ድሮ የማውቀው ፊት ሳይሆን ሌላ ሰው የቆመ መሰለኝ። ይህንን መልክ አላውቀውም። በጣም ገርጥቶ የከሳ ጥቁር ፊት፣ የተንጨባረረ ጸጉርና ጺም፣ ቀጫጫ ሰውነት። በዛ ቀጫጫ ሰውነት ላይ ሰፊ የቆሸሸ ልብስ። ሰው ሁላ ጀዝባ ወይም ሞሮ ቢለኝ አይገርም። እውነትም ሆኛለሁ። ወደ ድሮ ማንነት መመለስ እንዳለብኝ ገባኝ። አብጊያ ለኔ ያላት የፍቅር መርዝ ናት። ከልቤ ቆርጬ ላስወጣት ለመጨረሻ ጊዜ ለራሴ ቃል ገባሁ። ወደ ግቢ ይርክ የነበረውን ሐሳብ ቀይሬ ወደ ኋላ ተመለሱ። አንዱን ባጃጅ ኮንትራት አናግሬ ባያምነኝም ቅድሚያ ከፍየው ቀር እያለው ወደ መብራት ኃይል ወሰደኝ። ኤቲኤም ብር አውጥቼ ወደ ቡቲክ አመራሁ። ልብሶች፣ ጫማ፣ ሁሉንም ገዛሁ። ራሴን በአዲስ መልክ ማየት ፈልጋለሁ። ልብሶቹን ይዤ አንድ ሆቴል ገብቼ አልጋ ያዝኩ። ሻወር ገባሁ። ከላይ ላይ የተራገፈው የቆሻሻ ማዕት እኔና ባኞ ቤቱን የምናውቀው። ራሴን ታዘብኩት በጣም። ከሻወር ስወጣ ሁሉም ነገር ቅልል አለኝ። ነገሮች ጥርት ብለው ይታዩኝ ጀመር። አዲሱን ልብስ ለብሼ ፀጉሬን ለመስተካከል ወደ ፀጉር ቤት ሄድኩ። ያ ጅብ የዋለበት እርሻ የሚመስለውን ጨበሬ ፀጉር በአግባቡ ተስተካከልኩት። ጺሜንም እንደዛ ትንሽ መለስ ያልኩ መሰለኝ። ግን አሁን ድሮ የቀይዳማ የመሰለው መልኬ ጠቁሮ እንዳልተመቸኝ በደንብ ያሳብቃል። ፀጉር ቆራጩን አመስግኜ ወጣሁ። እንደ ሌላ ጊዜ ሰው እየተጠየፈ አያኝም። ትንሽ ደስ አለኝ። ወደ ቀድሞ ግብሬ መመለስ ጀመርኩ። ሁሌ መብራት ኃይል ስመጣ መጽሐፍ ደርድረው ከሚሸጡት ውስጥ ራስተም ጋር ሄጄ አንድ አሪፍ መጽሐፍ ገዝቼ ወደ በቀለ ሞላ ሆቴል በአንደኛ መንገድ ላይ ወክ እያደረጉ ሰውን እየታዘብ ሄዳለሁ። ዛሬም እንደዛ ማድረግ ፈለግኩ።
ራስተም ጋር ሲሄድ መጻፎቹን ያስተካከለ ሲደረድር አገኘት። ቀና ብሎ ሲያይ ደስ አለው። እንዴ ናኦዴ ሰላም ነው? ምን ነው ጠፋ አለኝ። ብዙ ጊዜ ሆኖኝ ነበር ራስተም ጋር መጻፍ ከገዛው ሰላም ተባብለን ከጨረስን በኋላ አዲስ መጻፍ ገዝቼ መንገዴን ወደ በቀለ ሞላ በአንደኛው መንገድ ላይ አድርጌ ሄድኩ። ወደ ሆቴሉ ስገባ አንዶቶ ሰላሙን የተበቀ ሆኖ አገኘው። ከራስ ጋር ለማውላት ደስ የሚል ሰላማዊና ተፈጥሯዊ ቦታ ነው። የዛፎቹ ብዛት፣ የወፎቹ ዝማሬ ሰላም ይሰጣል። እኔም ሰላሜን አገኘው። አዲስ የገዛሁት መጽሐፍ ገልጬ ትንሽ እንዳነበብኩ አስተናጋጇ መጣች። ትዝ ሲለኝ ደህና ምግብ ከበላሁ በጣም ቆይቻለሁ። የቤቱን አሪፍ ምግብና መጠጥ አዝዤ መጽሐፌን እያነበብኩ ዘመትኩበት። ለዚች ቅጽበት አቢግያን እረስቻት ነበር። 12 ሰዓት ሲል ወደ ግቢ ተመለስኩ። ስደርስ እየጨላለመ ነበር። ግቢ ውስጥ ስገባ መንገድ ላይ ከኪያር ጋር ተገጣጠምን። ሲያይኝ ንጹህ ልብስ ለብሻለሁ፣ ፀጉሬ ተስተካክሏል፣ በእጄ መጽሐፍ ይዣለሁ። ተገረመ። እየሳቀ ምን ተገኘ አለኝ። ምንም አልኩት። እየተቻኮለ ነበር። አቅፉኝ፣ ዶርም ጠብቅኝ እመለሳለሁ አሁን እያለኝ ፈገግታውን ሳይነፍገኝ እየተጣደፈ ሄደ። ዶርም ስገባ ሁሉም መሳሳቅ ጀመሩ። እንደ ኪያ የደስታ ሳይሆን የፌዝ እንደነበረ በደንብ አውቃለሁ። አንደኛው በጣም እየሳቀ ሞሮ ምን ተገኘ? ኤቢን ጠበሻት እንዴ አለኝ። ተናደድኩ። ሞሮ የሚለው ስድብ አናደደኝ። ከተቀመጥኩበት ተነሳውና ከዚህ በኋላ ሞሮ ብትለኝ እንጣላለን አልኩት። እየሳቀ እሺ ያለኝ። ተናድጄ ልወጣ ስል ኪያር በሩን ከፍቶ ገባ። ያለው ነገር ወዲያው ስለገባው ይዞኝ ወጣና ወደ አንፊ አካባቢ ያሉት ደረጃዎች ጋር እያረጋጋኝ ሄደን ተቀመጥን። አሁን ባየው መስተካከል እንደተደሰተ ነግሮኝ እንድበረታ እያጽናናኝ ስለ አቢግያ ምን ማድረግ እንዳለብኝና እሱ ለኔ እንደሚያናግራት እየነገረኝ እያለ አቢግያ ከሌላ ወንድ ጋር ሆና ከኛ ፊት ለፊት ደረጃዎች ላይ ስትቀመጥ ድንገት አየኋት። ቤልጣሶር